በዚህ የጤና ትምህርታችን ላይ የምንመለከተው ዝቅተኛ የደም ስኳር ወይንም ደግሞ ሲሚያ ምንድን ነው ምልክቶቹ እና ህክምናውን እንዲሁም የደማችሁ የስኳር መጠን በጣም ዝቅተኛ እንዳይሆን እንዴት መከላከል እንደሚቻል በዝርዝር እነግራቸዋለሁኝ ሰላም ጤና ይስጥለኝ ክብራትና ክብራን የህል ኤዲኬሽን ቻናል ቤተሰቦች እንደምናላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ዮሐንስ ይባላለሁኝ ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም አስፈላጊና ጠቃሚ ስለሆነ ሁላችሁም በቅንነት ላይክ ሼር በማድረግ ሌሎችንም አስተምሩ አሳውቁ ስለባክብሮ ተጠይቃችኋለሁኝ እስከ ፍጻሜው አብረን እንቆይ ከዚህ በፊት በሰራው የጤና ትምህርታችን ላይ ከፍተኛ የደም ስኳር ወይም ደግሞ ሃይፐርግላይሲሚያ ምንድን ነው እንዴት መከላከል እንችላለን እንዲሁም እንዴት መቆጣጠር እንችላለን የሚለውን በሚገባ አስረድቻቸዋለሁ በዚህ ቪዲዮ ላይ ደግሞ ዝቅተኛ የደም ስኳር ወይም ደግሞ ሃይፖግላይሲሚያ ምንድን ነው ወይም ደግሞ እንዴት ይከስታል የሚለውን በጣም በስፋት እነግራቸኋለሁ ማለት ነው እጅግ በጣም አደገኛ ችግር ስለሆነ ሁላችሁም በሚገባ ማወቅ አለባችሁ ሰፋ አድርጌ ነው የጤና ትምህርቱን ወደ እናንተ የማደርሰው ስለዚህ እስከ ፍጻሜ አውራች መቆየት ይጠበቅባቸዋል ዝቅተኛ የደም ስኳር ሃይፖግላይሲሚያ በመባል ይታወቃል ይህ የህክምና ስሙ ነው የደማችሁ ስኳር ወይም ደግሞ ጉልኮስ ከጤናማ ክልል በታች ሲወርድ የሚከሰት ችግር ነው በደማችሁ ውስጥ ያለው የስኳር መጠን በጣም ከቀነሰ ፈጣን ህክምና የሚያስፈልገው አደገኛ ሁኔታ ሊሆን ይችላል የደማችሁ ስኳር ከሰባ ሚሊግራም ፐር ዴሲሊትር በታች ሲቀንስ ዝቅተኛ የደም ስኳር ይባላል ስለዚህ ስለ የደም ስኳር መጠናችሁ ስናነሳ የደም ስኳር መጠናችሁ ከሰባ ሚሊግራም ፐር ዴሲሊትር በላይ ሲቀንስ ነው ዝቅተኛ የደም ስኳር ተከሰተ ወይም ደግሞ ሃይፖግላይሲሚያ የምንለው መደበኛ የደም ስኳር መጠን እስከ 140 ሚሊግራም ፐር ዴሲ ሊትር ነው እንዲሁም ደግሞ ምግብ ከበላችሁ ከሁለት ሰዓት በኋላ የደም ስኳራችሁ መጠን እስከ 180 ሚሊግራም ፐር ሊትር ሊጨምር ይችላል ማለት ነው ምክንያቱም ማንኛውም ሰው ምግብ በሚበላበት ሰዓት የደሙ የስኳር መጠን ሊጨምር ይችላል ምግብ ስትበሉ ከሆነ እስከ 180 ዲሲ ሚሊግራም ፐር ሊትር የሆነው ይህ ጤናማ የደም ስኳር መጠን ነው ነገር ግን መቶ 180 በላይ ሚሊግራም ፐር ዴሲ ሊትር ከሆነ ምግብ ከበላችሁ በኋላ የሚከሰተው ይህ ፕሪዲያቤቲክ ይባላል ማለት ነው ወይም ደግሞ ቅድመ የስኳር በሽታ ምልክቶች እየተከሰተባችሁ ነው ይባላል እንዲሁም የደማችሁ የስኳር መጠን ደግሞ ሁለት መቶና ከዛ በላይ ሚሊግራም ፐር ዲሲሊትር ከሆነ ደግሞ ዲያቤቲክ ወይም ደግሞ የስኳር በሽታ እንዳለባችሁ አመላካች ነው ስለዚህ የነዚህ ነገር ውጤቶች ግን የደማችሁ የስኳር መጠን ከሰባ ሚሊግራም ፐር ዲሲሊትር በታች እና ሰባ ከሆነ ግን ዝቅተኛ የደም ስኳር መጠን አላችሁ ይባላል እጅግ በጣም በርካታ መንገዶች አሉ የደማችሁን የስኳር መጠን ሜር የሚደረግበት ወይም ደግሞ የሚለካበት እሱን ደግሞ በሌላ ቪዲዮ ላይ በሚገባ የማስረዳችሁናል ዋናው ነገር ከሰባ ሚሊግራም ፐር ሊትር በታች ሲቀንስ የደማችው የስኳር መጠን ዝቅተኛ የደም ስኳር ይባላል ሃይፖግላይሲሚያ በጣም የተለመደ የስኳር በሽታ ባለባቸው ሰዎች ላይ የሚከሰት ችግር ነው ከመጠን በላይ የስኳር መድኃኒት መውሰድ ምግብን አለመብላት በቂ ምግብ አለመብላት ወይም ከወትሮ በላይ የአካል ብቃት እንቅስቃሴን ማድረግ እናም የስኳር ህመም ካለባችሁ የደማችሁ ስኳር መጠን ይቀንሳል አልፎ አልፎ ሃይፖግላይሲሚያ ወይም ደግሞ የደማችሁ የስኳር መጠን መቀነስ በሌሎች ሁኔታዎች ወይም በአንዳንድ የመድኃኒት አይነቶችም ሊከሰት ይችላል የደም ስኳር እንግዲህ ጉልኮስ በመባል ይታወቃል ጉልኮስ ከምግብ የሚመጣ ሲሆን ለሰውነታችሁ አስፈላጊ የኃይል ምንጭ ሆነ ያገለግላል ካርቦ ካርቦሃይድሬትስ የሰውነታችሁ ዋና የጉልኮስ ምንጭ ነው እንደ ሩዝ ድንች ዳቦ ፍራፍሬ አትክልትና ወተት ባሉ ምግቦች ውስጥ የሚገኙ ናቸው ከተመገባችሁ በኋላ ጉልኮስ ወደ ደማችሁ ውስጥ ይገባል ወደ ሰውነታችሁ ሴሎች ይጓዛል በቆሽታችሁ ውስጥ የሚመረተው ኢንሱሊን የተባለው ሆርሞን ሴሎቻችሁ በደማችሁ ውስጥ ያለውን ጉልኮስ ወይም ደግሞ ስኳር እንዲወስዱ ይረዳል ሴሎቻችሁ ጉልኮስን ለሀይል ይጠቀማሉ ከሚያስፈልገው በላይ የጉልኮስ መጠን ከበላችሁ ሰውነታችሁ ተጨማሪውን የጉልኮስ መጠን በጉበታችሁ እና በጡንቻዎቻችሁ ውስጥ ያከማቻል ወይም ወደ ስብ ይለውጠዋል ስለዚህ በኋላ በሚፈልግበት ጊዜ ለሀይል አገልግሎት ሰውነታችሁ ይጠቀመዋል ማለት ነው ሴሎቻችሁ ግሉኮስ ካላገኙ ሰውነታችሁ መደበኛ ተግባራቶችን ማከናወን አይችልም በአጭር ጊዜ ውስጥ ኢንሱሊንን የሚጨምሩ መድኃኒቶችን የሚያወስዱ ሰዎች በደም ውስጥ ያለውን የስኳር መጠን ለመጠበቅ በቂ የጉልኮስ መጠን አላቸው እናም ጉበት አስፈላጊ ከሆነ ጉልኮስ ሊያደርግ ይችላል ነገር ግን የኢንሱሊን መድኃኒት ከወሰዳችሁ በአጭር ጊዜ ውስጥ በደም ውስጥ ያለው የጉልኮስ ወይም ደግሞ የደም ስኳር መጠን መቀነስ ችግርን ሊያስከትል ይችላል በዚህ ጊዜ አሳሳቢ ችግሮች እንዳይከሰቱ ለመከላከል በደም ውስጥ ያለው የስኳር መጠን በጣም አስፈላጊ ነው አሁን ክብራትና ክብራን ተመልካቾቼ ዝቅተኛ የደም ስኳር ወይም ደግሞ ጉልኮስ እንዲሁም በህክምና ስሙ ሃይፖግላይሲሚያ ምልክቶቹ ምን ምንድናች የሚለውን በስፋት ነግራችኋለሁኝ ዝቅተኛ የደም ስኳር ምልክቶች በድንገት ሊከሰቱ ይችላሉ እነዚህም የገረጣ ቆዳ የማይታወቅ ድካም ረሃብ መንቀጥቀጥ ማላብ መፍዘዝ ፈጣን የልብ ምት የስሜት ለውጦች እንደ ብስጭት ጭንቀት ራስ ምታት የመተኛት ችግር የቆዳ መወጠር ብዥ ያለ እይታ በግልጽ የማሰብ ወይም የማተኮር ችግር የንቃተ ህሊና ማጣት እናም ችግሩ ኮማ ውስጥም ሊያስገባችሁ ይችላል እንዲሁም ደግሞ በተጨማሪም ራስን መሳትም ሊከሰት ይችላል ስለ ሃይፖግላይሲሚያ የማያውቁ ሰዎች የደም ስኳር እየቀነሰ እንደሆነ ፈጽሞ አይገነዘውም ስለዚህ ሳታውቁት የደማችሁ ስኳር ሊቀንስ ይችላል አፋጣኝ ህክምና ካልተደረገላችሁ ልትደክሙ እናም ራሳችሁን ስታችሁ ልትወድቁ ትችላላችሁ አልፎ ተርፎም ኮማ ውስጥም ልትገቡ ትችላላችሁ ስለዚህ ዝቅተኛ የደም ስኳር መጠን ወይም ደግሞ ሃይፖግላይሲሚያ ከፍተኛ ችግር እንደሆነ ማወቅ መቻል ይጠበቅባቸዋል አሁን ደግሞ ክብራትና ክብራን ተመልካቾቼ ዝቅተኛ የደም ስኳር ምልክቶች ከታዩ ምን ማድረግ አለባችሁ የሚለውን ነገር ልንገራችሁ የስኳር ህመም ካለባችሁ እና ከመለስተኛ እስከ መካከለኛ የሃይፖግላይሲሚያ ምልክቶች የምታዩ ከሆነ አምስት ግራም በቀላሉ ሊዋዋዱ የሚችሉ ካርቦ ካርቦሃይድሬትስን መብላት ወይም መጠጣት ይኖርባቸዋል በቀላሉ ሊፈጩ የሚችሉ ካርቦ ካርቦሃይድሬትሶች የምንላቸው ግማሽ ኩባያ ጭማቂ ወይም መደበኛ ሶዳ የሾርባ ማንኪያ ማር አራት ወይም አምስት የጨው ብስኩቶች ሶስት ወይም አራት ቁርጥራጭ ጠንካራ ከረሜላ እናም አንድ የሾርባ ማንኪያ ስኳር ይህንን መውሰድ ይጠበቅባቸዋል ዝቅተኛ የደም ስኳር ማለት በሰውነታቸው የደም ስኳር መጠናችሁ ዝቅተኛ ስለሆነ እነዚህ ደግሞ ከፍተኛ ካርቦ ሃይድሬት ስለሆኑ የደማችሁን የስኳር መጠን በቀላሉ ይጨምራሉ ስለዚህ እነዚህን መውሰድ አለባችሁ በጣም ዝቅተኛ የደም ስኳር ድንገተኛ አደጋ ከገጠማችሁ ማለትም እናንተ ወይም ሌላ የስኳር ህመምተኛ ሰው ራሱን እንደ መሳት ያሉ ከባድ ምልክቶች የሚያጋጥማችሁ ከሆነ ጉሉካጎን የተባለውን መድኃኒት ወዲያውኑ መስጠትና ወደ ህክምና ተቋም መውሰድ ያስፈልጋል ጉሉካጎን በደም ውስጥ ያለውን የስኳር መጠን የሚያነቃቃ ሆርሞን ነው አሁን ደግሞ ሃይፖግላይሲሚያን የሚያመጣ ወይም ደግሞ ዝቅተኛ የደም ስኳር የሚከሰትበት ምክንያት ምንድን ነው የሚለውን በስፋት ነግራቸዋለሁኝ ዝቅተኛ የደም ስኳር በበርካታ ምክንያቶች ሊከሰት ይችላል ብዙውን ጊዜ የሚከሰተው ግን ከስኳር በሽታ ህክምና የጎንዮሽ ጉዳት ነው ያ ማለት ብዙ ጊዜ የስኳር በሽታ ያለባቸው ሰዎች ዝቅተኛ የደም ስኳር መጠን ሊከሰትባቸው ይችላል በሌሎች ሰዎች ላይም ስኳር በሽታ ባሌላቸው ሰዎች ላይ የሚከሰታል ነገር ግን ብዙ ጊዜ የስኳር በሽታ ባለባቸው ሰዎች ላይ የሚከሰት ነው ታዲያ የስኳር በሽታ እያለባችሁ ዝቅተኛ የደም ስኳር የሚከሰትበት ምክንያቶች ምንድናቸው የሚለውን በመጀመሪያ እነ የስኳር በሽታ በሰውነታችሁ ኢንሱ ኢንሱሊንን የመጠቀም ችሎታ ላይ ተጽዕኖ ያሳድራል ኢንሱሊን ህዋሳትን የሚከፍት ቁልፍ እንደሆነ አድርጋችሁ አስቡ ይህም ኃይል ለማግኘት ግልኮስ እንዲገባ ያደርጋል የስኳር መም ካለባችሁ የተለያዩ ህክምናዎች በሰውነታችሁ ውስጥ ያሉት ሴሎች በደማችሁ ውስጥ ያለውን የግልኮስ መጠን እንዲጠቀሙ ይረዳሉ ከእነዚህ ውስጥ የኢንሱሊን ምርትን የሚጨምሩ የኢንሱሊን መርፌዎችና የአፍ ውስጥ መድኃኒቶችም ይገኙበታል እነዚህ አይነት መድኃኒቶች በጣም ብዙ ከወሰዳችሁ የደማችሁ ስኳር በጣም ዝቅተኛ ሊሆን ይችላል ምክንያቱም የደማችሁ ስኳር በጣም በሚጨምርበት ጊዜ የሚወሰደው መድኃኒት ብዙ ጊዜ ኢንሱሊን ኢንጀክሽን ነው ማለት ነው ኢንሱሊንን በምትወስዱበት ጊዜ ኢንሱሊን በጣም በከፍተኛ ሁኔታ በሰውነታችሁ ውስጥ ሲኖር የደማችሁን የስኳር መጠን ይቀንሷል ይህን ታዲያ በጣም በተደጋጋሚ ከወሰዳችሁ ዝቅተኛ የደም ስኳር ሊያስከትልባችሁ ይችላል በቂ ምግብ ካልበላችሁም አንዳንድ ጊዜ በደም ውስጥ ያለው የስኳር መጠን ሊቀንስ ይችላል ምግብን መዝለል ወይም አለመብላት ከወትሮ ያነሰ መብላት ወይም ከወትሮ ዘግይቶ መብላት ነገር ግን በተለመደው ጊዜ የስኳር መድኃኒታችሁን መውሰድ የደም ስኳር መጠንን እንዲቀንስባችሁ ሊያደርግ ይችላል በቂ ምግብ ሳትመገቡ ከልክ ያለፈ የአካል ብቃት እንቅስቃሴ ማድረግ በደም ውስጥ ያለውን የስኳር መጠንን እንዲቀንስ ሊያደርግ ይችላል የስኳር መድኃኒቶችን በምትወስዱበት ጊዜ አልኮል መጠጣት በደም ውስጥ ያለውን የስኳር መጠን እንዲቀንስ ሊያደርግ ይችላል በተለይም ምግብን የሚተካ ከሆነ ሰውነታችሁ አልኮልን ለማስወገድ በሚሞክርበት ጊዜ በደም ውስጥ ያለውን የስኳር መጠን ለመቆጣጠር እየባሰ ሄዳል ስለዚህ የስኳር በሽታ ወይም ደግሞ ህመም ካለባችሁ እነዚህ አሁን የጠቀስኩላችሁ በርካታ ምክንያቶች ዝቅተኛ የደም ስኳር መጠንን ወይም ደግሞ ሃይፖግላይሲሚያን ሊያስከትሉባችሁ ይችላል አሁን ደግሞ ክብራትና ክብራን ተመልካቾቼ የስኳር በሽታ ሳይኖርባችሁ ደግሞ ዝቅተኛ የደም ስኳር የሚከሰትበት ምክንያቶች ምንድናቸው የሚለውን ነገራችኋለሁኝ የስኳር በሽታ ባይኖርባችሁም ዝቅተኛ የደም ስኳር ሊከሰት ይችላል ነገር ግን የስኳር በሽታ በሌለባቸው ሰዎች ላይ ዝቅተኛ የደም ስኳር ወይም ደግሞ ሃይፖግላይሲሚያ የመከሰት እድሉ በጣም እያነሰ ነው ወይም ደግሞ ላይከሰት ይችላል የስኳር ህመን በሌለባቸው ሰዎች ላይ የደም ስኳር እንዲቀንስ የሚያደርጉ አንዳንድ ምክንያቶች የምንላቸው ክኒን ያሉ አንዳንድ መድኃኒቶች እንደ ሄፓታይተስ እና የኩላሊት መታወክ ያሉ አንዳንድ የጤና ችግሮች ከመጠን በላይ ኢንሱሊን የሚያመነጭ እጢ እንደ አድሬናል እጢ እጥረት ያሉ የኢንዶክራይን በሽታዎች ዝቅተኛ የደም ስኳርን ያስከትልባቸዋል ዝቅተኛ የደም ስኳር እንዳለባችሁ ከተጠራጠራችሁ በደማችሁ ውስጥ ያለውን የስኳር መጠን ወዲያውኑ ማረጋገጥ አስፈላጊ ነው ወደ ህክምና ተቋም ሄዳችሁ ቼክ ማድረግ ይጠበቅባቸዋል ታዲያ ክብራትና ክብራን ተመልካቾቼ አሁን ደግሞ ሃይፖግላይሲሚያ ወይም ደግሞ ዝቅተኛ የደም ስኳር መጠን እንዴት ይታከማል የሚለውን እነግራቸዋለሁኝ በደማችሁ ውስጥ ያለው የስኳር መጠን በጣም ዝቅተኛ ከሆነ ካርቦ ሃይድሬትስን መመገብ ቆልፍ መፍትሄ ነው የስኳር በሽታ ካለባችሁ ከፍተኛ የካርቦ የካርቦሃይድሬት ምግብ ወይም መጠጥን በእጃችሁ ለመያዝ መሞከር መያዝ አለባችሁ በአጠቃላይ በእጃችሁ ላይ ሊኖር የሚገባ ጥሩ ምግቦች የምንላቸው በከፍተኛ ካርቦሃይድሬት ሲበለዘቡ ጠንካራ ከረሜላዎች ሶዳ ወይም ጭማቂ ማር ወይም ስኳር ትኩስ ወይም የደረቁ ፍራፍሬዎችን መያዝ መቻል ይጠበቅባቸዋል አለበለዛ ከፍተኛ የደም ስኳር እያለባችሁ ወይም ደግሞ የስኳር በሽታ እያለባችሁ ኢንሱሊንን ስለምትወስዱ ዝቅተኛ የደም ስኳር ሊከሰትባችሁ ይችላል በከፍተኛ ሁኔታ እንግዲህ ኢንሱሊንን በምትወስዱበት ጊዜ ዝቅተኛ የደም ስኳር በሚከሰትበት ጊዜ የስኳር በሽታ ይጥላችኋል ማለት ነው በዛ ጊዜ እንግዲህ እነዚህ የያዛችሁ በካርቦሃይድሬት የበለጸጉ አመጋገቦችን መጠቀም መቻል ይጠበቅባችኋል የደም ስኳር መጠናችሁን በመጠኑ ስለሚያስተካክሉ የደማችሁ ስኳር በጣም ዝቅተኛ ከሆነ የደማችን ስኳር በፍጥነት ከፍ ለማድረግ የጉልኮስ ታብሌቶችንም መውሰድ ትችላላችሁ ከመውሰዳችሁ በፊት በእያንዳንዱ ክኒን ውስጥ ምን ያክል ግራም እንዳለ ማረጋገጥ አስፈላጊ ነው ከ1520 ግራም ካርቦሃይድሬትስ ማግኘት አለባችሁ ይህን ከወሰዳችሁ በኋላ በደማችሁ ውስጥ ያለው የስኳር መጠን እየጨመረ ካልሆነ ሌላ 15 ግራም ካርቦሃይድሬትስን መብላት ወይም ሌላ የጉልኮስ ታብሌቶችን መውሰድ አለባችሁ በደማችሁ ውስጥ ያለው የስኳር መጠን መጨመር እስኪጀምር ድረስ ይህንን መደጋገም አለባችሁ ከመጠን በላይ ግን መውሰድ የለባችሁም ይህ በደም ውስጥ ያለውን የስኳር መጠን በጣም ከፍተኛ ደረጃ ሊያደርስ ይችላል ከተጠራጠራችሁና ካላወቃችሁ ደግሞ ህክምና አድርጉ የደም ስኳር መቀነስ ምልክቶች ብዙውን ጊዜ ህክምና ካልተደረገላቸው እየባሱ ይሄዳሉ በቂ ህክምና ካልተደረገላቸው ራስን መሳትናም የነርቭ ስርዓት መጎዳትን ሊያስከትሉባችሁ ይችላሉ ዝቅተኛ የደም ስኳር ካጋጠማችሁ ከማሽከርከር ተቆጠቡ ፈጽሞ መድኃኒት መኪናን መንዳት የለባችሁ ማለት ነው ምክንያቱም በድንገት ለአደጋ ሊያጋልጣችሁ ይችላል ምክንያቱም ራስን መሳት ስለሚከሰት ከባድ ችግር ሊያስከትል ይችላል ከነዚህ አይነት ጥንቃቄ ችግሮች ራሳችሁን መጠበቅ ይጠበቅባቸዋል አሁን ደግሞ ክብራትና ክብራን ተመልካቾቼ የደም ስኳር ማነስ ወይም ደግሞ ሃይፖግላይሲሚያ እንዴት መከላከል እንችላለን የሚለውን በአጭሩ ነግራችሁና ፕሮግራሜን የማጠናቀቅ ይሆናል ማለት ነው የደም ስኳር መጠን መቀነስን ወይም ደግሞ ሃይፖግላይሲሚያን ለመከላከል የደም ስኳራችሁን ብዙ ጊዜ መፈተሽ ይጠበቅባቸዋል በራሳችሁ ወይም በህክምና ተቋም ከቤታችሁ ከሞጣታችሁ በፊት በቂ ምግብ መመገብና በእጃችሁ ከፍተኛ ካርቦሃይድሬት የያዙ ምግቦችን መያዝ ይጠበቅባቸዋል ቅድም እንደነገርኳችሁ እንደ ከረሜላዎች ትኩስ ወይም የደረቁ ፍራፍሬዎችና የፍራፍሬ ጭማቂን መያዝ አለባችሁ ከፍተኛ ስኳር ያላቸውን ምግቦችን በእጃችሁ ይዛችሁ መንቀሳቀስ አለባችሁ እንዲሁም በአካል ብቃት እንቅስቃሴ ወቅት ምግብ አስቀድማችሁ መመገብ የአካል ብቃት እንቅስቃሴ እንግዲህ ጉልበትን ስለሚጠቀም ከዚህ በፊት በቂ ምግብ ካልበላችሁ በደማችሁ ውስጥ ያለው የስኳር መጠን በፍጥነት እንዲቀንስ ሊያደርግ ይችላል የአካል ብቃት እንቅስቃሴ ከማድረጋችሁ በፊት ከአንድ እስከ ሁለት ሰዓታት በፊት በደማችሁ ውስጥ ያለውን የስኳር መጠን መፈተሽ አለባችሁ በጣም ዝቅተኛ ከሆነ ትንሽ ምግብ ወይም በካርቦ ሃይድሬትስ የበለጸገ ምግብን እንድትመገቡ ይመከራል እንዲሁም ከመተኛታችሁ በፊት ደግሞ ኃይለኛ የአካል ብቃት እንቅስቃሴን ከማድረግ መቆጠብ አለባችሁ ምክንያቱም በእንቅልፍ ሰበብ በዛው አደገኛ ችግር ሊከሰት ስለሚችል ጥንቃቄ ማድረግ ይጠበቅባቸዋል በተጨማሪም እንግዲህ ከፍተኛ የፋይበር ካርቦ ሃይድሬትስን መመገብ አስፈላጊ ነው ምክንያቱም ለሰውነታችሁ የሚፈልገውን ስኳር ስለሚሰጣችሁ እንዲሁም በአመጋገባችሁ ላይ የተወሰነ ፕሮቲን ወይም ስብን ጨምሩ ፕሮቲንና ስብ የካርቦ ሃይድሬት የምግብ መፈጨት ሂደትን ያቀዘቅዙታል። ይህም የኢንሱሊን ልቀትን ለመቆጣጠር የካርቦ የካርቦሃይድሬት ዝግታ እና ቋሚ የምግብ መፈጨትን ያስችላል ወይም ደግሞ እንዲደረግ ይረዳል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ የስኳር ዝቅተኛ የደም ስኳር ወይም ደግሞ ሃይፖግላይሲሚያን እነዚህን መሰረታዊ ነገሮችን በማድረግ መከላከል ትችላላችሁ ዝቅተኛ የደም ስኳር መጠን እንግዲህ በጣም ከባድ ችግር ወይም ደግሞ ከባድ ምልክቶች ላይ ከደረሰ አደጋ አለው ለህይወት አስኪ ነው ራስን መሳትን ያስከትላል። በተጨማሪም ደግሞ ሞትንም ሊያስከትልባችሁ ይችላል ማለት ነው ስለዚህ ጥንቃቄ ማድረግ መቻል ይጠበቅባቸዋል የደማችሁ የስኳር መጠን በጣም ዝቅተኛ መሆን የለበትም በጣም ከፍተኛ መሆንም የለበትም በጣም ከፍተኛ ከሆነ ዲያቤቲክ ወይም ደግሞ የስኳር በሽታ ሊከሰትባችሁ ይችላል ዝቅተኛ ከሆነ ደግሞ ሲሚያ የምንለው አደገኛ ችግር ነው ማለት ነው እስከ ራስን መሳትና ሞትንም ሊያስከትልባችሁ ይችላል ስለዚህ ጥንቃቄ ማድረግ መቻል አለባችሁ በተቻላችሁ መጠን የደማችሁን የስኳር መጠን በየጊዜው መለካት ወይም ደግሞ በህክምና ተቋም መተ ይጠበቅባቸኋል ይህ ችግር ካለባችሁ ማለት ነው ራሳችሁን በሚገባ ጠብቁ ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበረ እንደተማራችሁበት ተስፋ አረጋለሁኝ ሀሳብ አስተያየታችሁ ደግሞ አይለየኝላለው በቀጣይ ቪዲዮችም እንግዲህ በርካታ ቪዲዮችን የምሰራ ይሆናል የደማችሁን የስኳር መጠን እንዴት መለካት እንደምትችሉና ና መካከለኛ ጤናማ የደም ስኳር መጠን ምን ያክል ነው ዝቅተኛ የደም ስኳር መጠን ምን ያክል ነው እንዲሁም ደግሞ ከፍተኛ የደም ስኳር መጠን ወይም ደግሞ የዲያቤት የስኳር ስኳር መጠን ምን ያክል ነው የሚለውን እንዲሁም ደግሞ የፕሪ ዲያቤትስ ወይም ደግሞ የቅድሜ ስኳር በሽታ ምልክቶች የድማችሁ የስኳር መጠን ምን ያክል ሬንጅ ውስጥ ሲኖር ነው የሚለውን ደግሞ በቀጣይ ቪዲዮም ደግሞ የምሰራላችሁ ወይም ደግሞ የማቀርብላችሁ ይሆናል ለዛሬው እንግዲህ ያስኩላችሁ ይህን ይመስል ነበር አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየንላለው መልካም ጊዜ መልካም ቆይታ ቻው ቻው